Bismillah, assalamualaikum warahmatullahi ta'ala wabarakatuh. Inshallah zarim selayatallaku nabi sallallahu alaihi wasallam እናወጋለን እናወራለን በረሱል ሰለላሁ ዐለይሂ ወሰለም ዘመን ድንቅ ድንቅ ታሪኮች ተከስተዋል። ከዛ ክስተት ውስጥ አንዱ የነበረው ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ሲያረጉና ሰላት ከጨረሱ በኋላ የሚደገፉባት አንድ የዛፍ ጉቶ ነገር ነበረችና ከለታት አንድ ቀን ሱሐቦች ሚንበር ይሰሩለትና ይሰሩላቸውና ለረሱል ሰለላሁ ዐለይሂ ወሰለም ወደ ሚንበር በሚሄዱበት ሰዓት ያ የዛፍ ጉቶ የሲቃ ድምጽ አሰማል። ረሱል ሲለዩት አልቻለም። ረሱል እንዲተውት አልፈለገም። እና ለዓለም ዝነት የተላኩ ነብይ በሚል ክፍል 5 ብዬ አትተወኝ ዛሬም ተደገፈኝ ያ ረሱላህ ብየዋለሁ። አትተወኝ ዛሬም ተደገፈኝ ያ ረሱላህ። አሰላሙ አለይከ ያ ረሱላህ። السلام عليك يا حبيب الله. السلام عليك يا نبي الله. لمن توكن يا رسول الله. لمن توكن يا رسول الله. نغغرهن اسلمدهن ازنتهن استمرهن دغنتهن اللابسهن تغستهن اقادسهن فكرهن مغبهن ታላቅነትን አሳውቀህኝ ደግነትን አውርሰህኝ ቸርነትን አሳይተህኝ ግለምን ተውከኝ ያ ረሱላህ። ግለምን ተውከኝ ያ ረሱላህ። አትተወኝ ዛሬም ተደገፈኝ ያ ረሱላህ። ናፍቆቱን አልችለውም ትዝታውን አልቋቋመውም መለየትን አልገፈተውም ትካዜን አልሸከመውም። እኔነቴ ካንተ ጋር ተዋህዷል። ግዑዙ ሰውነቴ አንተ ለምዷል። በድኑ አካሌ ባንተ ተመስጧል። ስሜት አልባው ሰውነቴ ለፍቅርህ ተንበርክኳል። የማየው አይኔ አንተን አይቷል። የማያሽቶ አፍንጫዬ አንተን አሽቶ የማይዳስሰው እጄ አንተን ነክቷል። የማይሰማው ጆሮዬ አንተን አድምጧል። አትተወኝ አትተወኝ ዛሬም ተደገፈኝ ያ ረሱላህ። ካር በለሰለሰው እጅ ዳብሰኝ በተከበረው ሰውነት ተደገፈኝ። በእዝነት እንክብካቤ ተንከባከበኝ። ትንፋሽህን ለምጄው ጠረንህን ተዋህጀው ቁም ነገርህን ተገንዝቤው ዓላማህን ተረድቼው ያ ረሱላህ ዛሬ አንተን መለየት ከበደኝ። ናፍቆት ይጠናብኝ ፍቅርህ የለብኝ ትካዜው ጠነከረብኝ ትዝታው ገዘፈብኝ ሐሳቡ ጨመረብኝ ጭንቀቱ በረታብኝ ብቸኝነት አስታወቀብኝ። ያ ረሱላህ ያ ሐቢበላህ ያ ነብይላህ ንግግርህ የህይወት ቀለብ ነው። ልቦለድ አይደለም ከአላህ ነው። ተደገፈኝና የአላህን ጌትነት መስክር ስለ ታላቁ ቀን ኡመቶችህን ዘክር የሸሂድን ደረጃ አስተምር ስለ ቀብር ጉዳይ ነገራቸው ስለ ወላጅ ሐቅ አስጠንቅቃቸው ስለ አላህ ባህሪ አውጋቸው አንተን ስለ መከተል ተረክላቸው ስለ አላህ ቅርብነት ነግረህ አጽናናቸው ስለዝነቱ ነግረህ አባሽራቸው። ያ ሐቢበላህ ያ ረሱላህ ያ ነብይላህ በሚያምሩ ሰውነት እዝነት በተሞላበት ንግግርህ በመረዋ ድምጽ አላህም በቢፈራው አንተነት በተመሰገነው አመልህ በተሟላ ስነ ምግባርህ ተማርካለሁ። يا رسول الله يا حبيب الله يا رحيم خلق الله يا فكره مركونيا نين يا رجن غزي وداجه نين بانتنت يتشنفكو نين التشلوم نفقوتون اربلا بلين اتتوين تدقفن يا رسول الله يا ودفتون اتاين نقرن مجرشاين اصوكن
Ya Rasulullah, kal gibalinyi bezanyo alim indagenyi ke jennet beti indigorabeti ke wadajochi gar indikunanyi Ya Nabiyallah, linnager zari tadabbik asmitin litarrik zari be fikre tagoddawne netin andebet nuroñ fikre imbalgelsilhin ملاس نوروني وديتا يمبال تركلهم لسان نوروني مكر يمبال تيكهم هلونا واكي ونو الله هلونا منقر يفكرين تلكات يا برارا بانت ازنات من ماركيني زرزر اللي او يا رسول الله او يا رسول الله برقت ان ابو بكر عالتان الدف كلهم ان ميلال من افقود اقر تجيال تسدر كلهم ان ده حسان القتم كلهم Anda anasal khadam kum Anda soban menafkot Al-tannam kulim Al-takor kulim Zari gin setel Yenyal chal kum Ya Rasulullah Terayin ikkatali Azazayin